ድምፃችንን በነፃነት ሰጠናል የሚመጣውን ውጤቱንም በጸጋ እንቀበላለን ሲሉ አስተያየታቸውን የሰጡ የገንዳ ውሃ ነዋሪዎች ተናገሩ። ሁሉም የፖለቲካ ፓርቲዎች የህዝቡን ድምጽ ሊያከብሩ ይገባልም ብለዋል። ዓለም ሀዛናው የነዋሪዎችን አስተያየት አሰባስቧል። ቀጥሎ ይቀርባል። ምስጋና አስረስባላለሁ። ስድስተኛ ሀገራዊ ምርጫ ሰላማዊ ዲሞክራሲያዊ ሁሉን አቀፍ መሆኑን ከነበርት አምስት ጊዜ ከተካሄደው ምርጫ የተለየ ሆኖ አውቃለሁ። ምክንያቱም ካሁን የነበሩትንም ስለማውቃቸው ያሁንም የተለየብኝ ሁኔታ ይረዳኛል። ስሜ ወይዘሮ እስከዳር ፈቃዱ እባላለሁ። ፍትሃዊ ዲሞክራሲያዊ ሁሉም ሰው ያዘውን ካርድ ራሱን የሚጋብዘውን ሰው ለመምረጥ ዝግጁ ነው ነበር ያየሁት ነገር። መርጠን ወደ ቤታችን ሄደናል። አሁንም ለቀጣይም ይበጩ ያጠቃውን አካል መንግስታችን አብረን ጅጓንቱነን ለወደፊቱ ሰላምና ጤናን መንፈልግ። ከምንም በላይ ግን እኔ አሁን ማስቀድሜ ያምምር የሚመረጥ የሚፈልገው የኢትዮጵያ ህዝብ ሰላም ነው። አንድነትን ሰላምን እንዲፈጠርልን ለወደፊቱ እንፈልጋለን። ተዘራዋስ ይባላል። በሚገባን ሁኔታ ያለውን ነገር በተቀረበልልክ ያው ደስ ያለንን ነገር መርጠን እንድንመለስ አድርገናል። ትየሽ አስማረ ታውን ቀደም የነበረ ምርጫና አሁን የነበረ ምርጫ በጣም የተለየ የሚያስደስት ነው። ያሁኑ ማለት ነው ያሁኑ አንደኛ የሚያስደስተው ምንድነው? ዲሞክራሲ መብት ተብሎ ወገናችን በደስታ በመምረጡ። ሁለተኛ ደግሞ ገለኛ ሆኖ ፓርቲዎች ለማህበረሰባቸው እና ለህዝባቸው በማስመረጣቸው የተማረው ያልተማረው ወገናችን በደስታ ተቀብሏል። ገጠሩ ማለት ነው። ሽበሻው ወቀበላለሁ። ምንም አይነት ችግር እንዳልደረሰባቸውና ንጻን እንዳለው የፈለጉትን በማንም ጎትጓሽ ሳይወተጉታቸው ያራሳቸው በነሳቸው እንደሰንሳሽነት ይመርጠናል ማለት ይመረናል ብለው ያሰውትነን የመረጡበት ሁኔታ እንዳለ ተገንዝቤያለሁ። ያው ምርጫው በጣም ንጻነት ያለውና የፈለገው የምንመርጥበት ሆኖ ነው ያገኘሁት። ማንንም ያሸንፍ ማንንም በጸጋ መቀበል ግድ ነው። አሸናፊ ተፎካካሪም ይሁን ገዢ ፓርቲም ይሁን መሸነፍ ያለ ነው። ስለዚህ በጸጋ መቀበልና ሀገርን ወደፊት ማስቀጠል ይግድላል። ያው አሁን ያ ሰውነው ነገር ልብረናል። ቀጣይም ደግሞ የመረጥ ነው አካል ደግሞ በደንብ አጎ ይመራና ብረና አስባለን። ደግሞ ተንግዲው ያለው ይበቃናል። ሰላማዊ ሆኖ እንዲመራልን ወገኖቻችን በደስታ እንዲኖሩልን እንጠይቃለን።